ሰላም ሰላም፣ እንደምን ከርማችኋል የቻናላችን ተከታታዮች? ዛሬ ይዘንላችሁ የቀረብነው ቀዳሚ 10 ሀብታም የአፍሪካ ሀገራትን ለማየት እንሞክራለን። በፕሮግራማችን ላይ ሀሳብ አስተያየት ካላችሁ ኮሜንት አድርጉ፣ ላይክ፣ ሼር እንዲሁም ሰብስክራይብ ማድረጋችሁን አትርሱ። አብራችሁን ቆዩ። እንደምታውቀው አለማችን ላይ ድሃ የሚባሉ ብዙ ሀገሮች አሉ። ብዙውን ቁጥር የሚወስዱት አፍሪካ ስር ያሉ ሀገሮች ናቸው። ለድህነታቸው ምክንያት ተደርጎ ከሚወሰዱት ዋነኛ ምክንያቶች መካከል አለመረጋጋት፣ ጦርነት፣ እንደገና ደግሞ የኮቪድ-19 ክትባት በጊዜና በሰዓቱ አለመሰራጨት እንደ ምክንያት ተደርጎ ከሚወሰዱ ነገሮች መሀል ይገኛሉ። ከዚህም ባሻገር ደግሞ ጦርነት ዋነኛ ለድህነታቸው ምክንያት ተደርጎ ከሚወሰዱ ነገሮች መሀል የአንበሳውን ድርሻ የሚወስድ ነገር ነው። ጦርነት ላይ ካሉ የአፍሪካ ሀገራት ለማየት ብንሞክር ካሜሮን፣ ቻድ፣ ናይጄሪያ፣ ሶማሊያ፣ ኢትዮጵያ የጦርነታቸው ምክንያት ተደርጎ የሚወሰደው እርስ በርስ አሊያም ደግሞ ከአሸባሪ ጋር የሚደረግ ጦርነት ነው። አፍሪካ የሁሉ ችግሮች ቢኖርባትም በፍጥነት በማደግ ላይ ካሉ የዓለማችን ሀገራት ጥቂት የአፍሪካ ሀገራቶች ይገኙበታል። የአፍሪካ ኢኮኖሚ በ2050 9 ትሪሊዮን ይደርሳል ተብሎ ይገመታል። ይኸውም አግሪካልቸርን፣ ንግድን፣ እንደገና ናቹራል ሶርስን በመጠቀም ብቻ ማለት ነው። እንደምታውቀው የአፍሪካ አካባቢ የወጣት ኃይል የሚበዛበት አካባቢ እንደመሆኑ ብዙ የስራ እድል ከሚፈጠርባቸው አካባቢዎች መሀል አንዱ ነው። አፍሪካ ስር በየአመቱ በሚሊዮኖች የሚቆጠሩ የስራ እድሎች ይፈጠራሉ። ለምሳሌ ያክል ሳብሳራን የአፍሪካ ሀገሮች 20 ሚሊዮን የስራ እድል በየአመቱ ይፈጥራሉ። የአፍሪካ ሀገራት በሀብት ደረጃቸው የመጨረሻ ተርታውን ሊወስዱ ይችላሉ። ከሌላው ዓለም ካሉ ሀገራት ስናነጻጽራቸው ከእርስ በርስ ባላቸው ሀብት ደረጃ ደግሞ ያላቸውን የሀብት መጠን ለማየት እንሞክራለን። የሀገራትን የሀብት መጠን ከምናነጻጽርባቸው መንገዶች መሀል አንዱ ጂዲፒ በመባል ይታወቃል። ጂዲፒ ማለት አብሮቬሽን ነው። ይህም ግሮስ ዶሜስቲክ ፕሮዳክት ማለት ነው። ይህም በአጭሩ የሀገራት አመታዊ ምርት በሚለው መውሰድ እንችላለን። በዚህም መሰረት የአፍሪካ ሀገራቶችን ደረጃቸውን ለማየት እንሞክር። በዚህም መሰረት በአላቸው ጂዲፒ መጠን ቀዳሚውን ስፍራ የምትወስደው ኢጅፕት ናት። 1.38 ትሪሊየን ዶላር። በሁለተኛ ደረጃ ናይጄሪያ ነው፣ 1.14 ትሪሊየን ዶላር። ሶስተኛ ላይ የምናገኛት ሳውዝ አፍሪካ ነው፣ 861.93 ቢሊየን ዶላር። አራተኛ ላይ የምናገኛት አልጄሪያ ነው፣ 532.57 ቢሊየን ዶላር። አምስተኛ ላይ የምናገኛት ሞሮኮን ነው፣ 302.77 ቢሊየን ዶላር። ስድስተኛ ላይ የምናገኘው ኢትዮጵያ ነው፣ 298.57 ቢሊየን ዶላር። ሰባተኛ ላይ የምናገኛት ኬንያ ነው፣ 269.29 ቢሊየን ዶላር። ስምንተኛ ላይ የምናገኛት አንጎላ ነው፣ 217.97 ቢሊየን ዶላር። ዘጠነኛ ላይ የምናገኛት ጋና ነው፣ 193.63 ቢሊየን ዶላር። አስረኛ ላይ የምናገኛት ሱዳን ነው፣ 189.87 ቢሊየን ዶላር እንደሆነ ወርልድ ባንክ እና ኢንተርናሽናል ሞኔታሪ ፈንድ ዘርዝሯቸዋል። እንዳየነው ከሆነ ግብጽ ናት የመጀመሪያውን ስፍራ የያዘችው። ሁለተኛ ላይ የተቀመጠችው ናይጄሪያ ናት ባላቸው የጂዲፒ መጠን። ግብጽ እንደምታወቀው 104 ሚሊዮን ሕዝብ
ይኖርባታል ተብሎ ይወሰዳል። ግብጽ ውስጥ ሶስተኛዋ የአፍሪካ ብዙ ህዝብ ያላት ሀገር ናት። ኢኮኖሚዋ ሚክስድ ነው። ሚክስድ ማለት ያው ፍሪ ማርኬት እና ኮማንድ ማርኬት ነው የምትጠቀመው። ግማሽ ኮማንድ ግማሽ ፍሪ ማርኬት ትጠቀማለች። ከገቢ ምንጮቿ መካከል ቱሪዝም፣ ግብርናና ፎስል ፊውል ይገኙበታል። በሁለተኛ ደረጃ ላይ የምናገኛት ናይጄሪያን ነው። እንዳየ ነው ናይጄሪያ 211 ሚሊዮን የሚደርሱ ህዝቦች ይኖሩባታል ተብሎ ይገመታል። ኦልሞስት የግብፅን ሁለት እጥፍ ማለት ነው። የናይጄሪያ የገቢ ምንጭ ተደርጎ የሚወሰደው አግሪካልቸር እንዲሁም በዋነኝነት ፔትሮሊየም ነው። የናይጄሪያ ኢኮኖሚ ከሚያዘወትርባቸው ሴክተሮች መካከል ቴክኖሎጂ ሴክተሮችም ይገኙበታል። እኚህና ሌሎች የናይጄሪያ ዋነኛ ገቢ ተደርጎ ከሚወሰዱት መካከል ይገኙበታል። ሌላው ለማየት የምንሞክረው የሀገራትን የሀብት ደረጃ ከምናነጻጽርባቸው መንገዶች መሀል አንደኛው ፔር ካፒታል ኢንካም ኦር ደግሞ ጂዲፒ ፔር ካፒታል ኢንካም የምንለው ነው። ይህም ማለት አመታዊ ምርት የሀገር አመታዊ ምርት ለህዝብ ቁጥር ስካፈል እንደማለት ነው ባጭሩ። በዚህም መሰረት ወርልድ ባንክ ባወጣው መሰረት ያላቸውን ደረጃ ለማየት እንሞክራለን። በዚህም መሰረት ቀዳሚውን ስፍራ የምትወስደው ሲሼልስ ናት፣ 30898 ቢሊዮን ዶላር። ሁለተኛውን የምትወስደው ሞሪሼስ ናት፣ 23841 ቢሊዮን ዶላር። ሶስተኛ ላይ የተቀመጠችው ኢኳቶሪያል ጊኒ ናት፣ 18625 ቢሊዮን ዶላር። አራተኛ ላይ የተቀመጠችው ቦትስዋና 18507 ቢሊዮን ዶላር። አምስተኛ ላይ የተቀመጠችው ሊቢያ 15816 ቢሊዮን ዶላር። ስድስተኛ ላይ የተቀመጠችው ጋቦን ናት 15582 ቢሊዮን ዶላር። ሰባተኛ ላይ የተቀመጠችው ሳውዝ አፍሪካ 13010 ቢሊዮን ዶላር። ስምንተኛ ላይ የተቀመጠችው ኢጅፕት 12261 ቢሊዮን ዶላር። ዘጠነኛ ላይ የተቀመጠችው አልጄሪያ ናት 11997 ቢሊዮን ዶላር። መጨረሻ ወይም አስረኛ ላይ የተቀመጠችው ቱኒዚያ 11096 ቢሊዮን ዶላር እንደሆኑ ደረጃቸውን ወርልድ ባንክ አስቀምጧል። በዚህ መሰረት አንደኛ ላይ ያገኘናት ሲሼልስ ነው። የሲሼልስ ኢኮኖሚ የገቢ ምንጭ ተደርጎ የሚወሰደው አሳ ወይም ፊሽንግ የምንለው ነው እና ቱሪዝም፣ አግሪካልቸር የመሳሰሉት ይገኙበታል። በዚህ በፔር ካፒታል ኢንካም መሰረት በጂዲፒ መጠናቸው አንደኛ ላይ ያገኘናት ግብፅን በአሁኑ ያገኘናት ስምንተኛ ላይ ነው። ናይጄሪያን ደግሞ ቶፕ ቴን ውስጥ ባትኖር 22ኛ ላይ እንደተቀመጠች ያሳያል። በመጨረሻ የምናየው ሀገራትን ሀብት ከምናነጻጽርባቸው መንገዶች መሀል አንደኛው ጂኤንአይ ወይም ግሮዝ ኔት ግሮዝ ናሽናል ኢንካም የምንለው ነው። ይህም ማለት የሀገራት አመታዊ ገቢ በሚለው መውሰድ እንችላለን ባጭሩ። በዚህም መሰረት አንደኛ ላይ የምናገኛት ሲሼልስን ነው፣ 12720 ቢሊዮን ዶላር ነው አመታዊ ገቢዋ። የሁለተኛ ላይ የምናገኛት ሞሪሼስን ነው፣ 10230 ቢሊዮን ዶላር። ሶስተኛ ላይ የምናገኛት ጋቦንን ነው፣ 6970 ቢሊዮን ዶላር።
አራተኛ ለምናገኛት ቦትስዋና 6640 ቢሊዮን ዶላር። አምስተኛ ለምናገኛት ኢኳቶሪያል ጊኒን ነው 5810 ቢሊዮን ዶላር። ስድስተኛ ለምናገኛት ሳውዝ አፍሪካን 5410 ቢሊዮን ዶላር። ሰባተኛ ላይ የምናገኘው ሊቢያ ነው 4850 ቢሊዮን ዶላር። ስምንተኛ ላይ የምናገኘው ናሚቢያ ነው 4520 ቢሊዮን ዶላር። ዘጠነኛ ላይ የምናገኛት እስዋቲኒ ነው 3580 ቢሊዮን ዶላር። አስረኛ ላይ የምናገኘው አልጄሪያ ነው 3550 ቢሊዮን ዶላር አመታዊ ገቢያቸው እንደሆነ። በዚህ መሰረት ከአንድ እስከ አስር ያለውን ደረጃ ወርልድ ባንክ አስቀምጧቸዋል። በዚህም መሰረት የአስር የአፍሪካ ሀብታም ሀገሮችን ማውጣት ይቻላል። በጂዲፒያቸው ከአንድ እስከ አስር አየን። በጂዲፒ ፐር ካፒታል ከአንድ እስከ አስር የምንሆን አየን። ግሮዝ ናሽናል ኢንካም ከአንድ እስከ አስር አየን። በሶስቱም ተነጻጽሮ አስር ሀብታም ሀገሮችን በመጨረሻ ለማየት እንሞክራለን። አንደኛ ለምናገኛት ሀብታም የምንላት የአፍሪካ ሀገር ናይጄሪያ ናት። ሁለተኛ ለምናገኛት ኢጅፕትን ነው ሳውዝ አፍሪካን። ሶስተኛ ላይ አልጄሪያን፣ አራተኛ ላይ አምስተኛ ሞሮኮን፣ ስድስተኛ ኬንያን፣ ሰባተኛ ኢትዮጵያን፣ ስምንተኛ ጋናን፣ ዘጠነኛ አይቮሪ ኮስትን፣ አስረኛ አንጎላን ነው የምናገኘው። ይህ እንግዲህ በሶስቱ ንጽጻሬዎች ተጨምቆ የወጡ ሀብታም የሀብት መጠናቸውን በግልጽ ቁልጭ አድርጎ የሚያሳይ ነው። ናይጄሪያ አንደኛ ላይ ስንል የሀብት መጠኗ 514.25 ቢሊዮን ዶላር፣ የኢጅፕት ደግሞ 394.28 ቢሊዮን ዶላር፣ የሳውዝ አፍሪካን ስናይ 329.53 ቢሊዮን ዶላር፣ የአልጄሪያን ስናይ 151.46 ቢሊዮን ዶላር፣ የሞሮኮ 124 ቢሊዮን ዶላር፣ የኬንያ 106.04 ቢሊዮን ዶላር፣ የኢትዮጵያ 93.97 ቢሊዮን ዶላር፣ የጋና 74.26 ቢሊዮን ዶላር፣ የአይቬሪ ኮስት 70.99 ቢሊዮን ዶላር፣ የአንጎላ 66.49 ቢሊዮን ዶላር እንደሆነ ተቀምጠዋል። ለዛሬ ይዘንላችሁ የቀረብ ነው ይህንን ነው። ሀሳብ አስተያየት ካላችሁ በድጋሚ ኮሜንት፣ ላይክ እንድታደርጉን እጠይቃለሁ። ሰብስክራይብ ማድረጋችሁንም አትርሱ። የደወል ምልክታንም ተጫኑ። በቀጣይ በሌላ ዝግጅት እስክንገናኝ ሰላም ሁኑ።